በሚቀጥለው ሳምንት ነው የምንጨርሰው። ከአንድ እስከ 10 እንሄዳለን። ከአስር እስከ 18 ያለውን የሚቀጥለው ሳምንት ነው። ግን አሁን እንዲገባን አብረን እናንብበው። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበር። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶም ኃይሉና ዙፋኑን ትልቅም ስልጣን ሰጠው። ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ለሞቱ የሆነውን ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶም ሰገዱለት፣ ለአውሬውም ስልጣን ተሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብ የሚናገርበት አፍ ተሰጠው። በ42ም ወር እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ይማርክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግሥትና እምነት በዚህ ነው። ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶች የሚመስሉ 2 ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። በፊተኛውም አውሬ ሥልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውን ቁስል ተፈወሰለት። ለፊተኛውም አውሬ ምድርና በእርሱ የሚኖሩት እንዲሰግዱለት ያደርጋል። እሳትንም እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሲናገር አንድ ለአውሬው ምስል የማይሰግዱትን ሁሉ ሊያሰግድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆችም ባለጠጋዎችና ድሆችም ጌታቸውን ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና፣ ቁጥሩም 666 ነው። እግዚአብሔር ሆይ እናመሰግናለን። የሰማነውን ቃልህን ስንማር በመንፈስ ቅዱስ እያንዳንዳችን መረዳት እንዲኖረን እንድትረዳን እኔን እንድታስበኝ እግዚአብሔር ሆይ ለማስተማር ጸጋ ያስፈልጋል። ወገኖቼንም እንድታስባቸው ለመስማት ያንተ ጸጋ ያስፈልጋል። ስለዚህ አእምሯችንን ሁሉ በቃል ዙሪያ ያሰብስብልን፣ እርዳን። በጌታ በኢየሱስ ስም አሜን። ስለ ራእይ ብዙ ጊዜ ደጋግሜ ነግሬያችኋለሁኝ። ለምሳሌ መለከቶቹ ሲነፉ 1 2 3 ያ ክሮኖሎጂካሊ ነው። መለከቶቹ ሲነፉ ወይንም ደግሞ ማተሞቹ ሲነፉ እንደዚህ አይነት ነገር ታያላችሁ። ግን አሁን ከምራፍ 10 ጀምሮ እንዳየነው ክሮኖሎጂካል አይደለም፣ እንደውም በቅንፍ ውስጥ የገባ ሐሳብ ነው ብያችኋለሁኝ። አንዳንዶቹ አዲስ ነገሮች ናቸው። አሁን እዚህ የሚያስታውቀን አዲስ አውሬ አለ። አንደኛው አውሬ ግን አዲስ አይደለም። አሁን አውሬ አድርጎ ያቀረበልን ከዚህ በፊት ሰላማዊ አድርጎ አቅርቦልናል። ምዕራፍ 6 ላይ ያየነው ነው። ስለዚህ ይህንን አእምሯችሁ ውስጥ ያዙ ማለት ነው። በቅንፍ ውስጥ ነን። ምዕራፍ 12 ላይ እያለን የነገርኳችሁን ታስታውሳላችሁ። ከምዕራፍ 6 እስከ 11 ያየነው የሆኑትን ነገሮች ነው። ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ እያልን ነው። ነገር ግን ከምዕራፍ 12 ጀምሮ ያየነው ምንድን ነው ወይም የምናየው ከአሁን በኋላ እስከ 19 ድረስ ገጸ ባህሪያትን ነው። በታላቁ የመከራ ዘመን ውስጥ ሚና ያላቸውን የተለያዩ ካራክተርስ
ካራክተርስ ነው የምናየው። በዚህ መሰረት ምራፍ 12 ላይ አንድ አምስት አንኳር የሆኑ ካራክተሮች አይተናል። ማለቴ ጎላ ያሉ ካራክተሮች አይተናል። ያልጎሉም አሉ፣ ነግራቸዋለሁኝ። ላስታውሳችሁ፣ አንዲት ሴት ተመልክተናል። እስራኤልን የምትወክል ነች ብለናል፣ ካራክተር ነች። ዘንዶውን ተመልክተናል። እውነተኛ ይሄ በሰዎች አእምሮ ውስጥ የሚፈጠረው ሁለት ክንፍ ያለው እባብ የሚመስለው አራት እግር ያለው ዘንዶ አይደለም፣ እንደሱ አይነቱ አይደለም። ይሄ ስለ ሰይጣን የሚናገር ነው ብለናል። ወንድ ልጅ አይተናል፣ ስለ ክርስቶስ የሚናገር ነው ብለናል። ኦፍ ኮርስ አራተኛ ሚካኤልን አይተናል። እንደገና ደግሞ የቀሩትን የሴቲቱን ዘሮች ቅሬታዎች አይተናል። ነኝ ሁሉ በመከራው ውስጥ እስከ መጨረሻው ድረስ የምናያቸው ካራክተርስ ናቸው። ዳሩ ግን ጎላ ብለው ተተንትነው ያልተነገሩ ሌሎችንም ካራክተሮች አይተናል። እዚህ አሁን አምስቱ ውስጥ አላገባሁላችሁም። የትኞቹን ብትሉ ሚካኤልና ዘንዶ ሲዋጉ ከዘንዶው ጋር አብረውት የተዋጉ የእሱ አጋሮች ነበሩ። አይደለም እንዴ? አጋንንት ማለት ነው። ስለ እነርሱ እዚህ ላይ አላነሳውኝም። እንደገናም ደግሞ ሚካኤል ብቻውን አልተዋጋም። አብረውት ያሉ ቅዱሳን መላእክት ነበሩ፣ አጋንንቱንና ዘንዶውን ሰይጣንን የተዋጉ። እነሱን ሳላነሳ ማለት ነው እስካሁን ድረስ የተነጋገር ነው። ዛሬ በምንጀምረው በዚህ በምዕራፍ 13 ሁለት ተጨማሪ ገጸ ባህሪያት ያስተዋውቀናል። አንደኛው ከሚያስተዋውቀን ገጸ ባህሪያት መካከል የነበረ ነው። ገና በዚህ ከሚድ ፖይንት በኋላ ከመከራው ሚድ ፖይንት በኋላ ባህሪው ወደ አውሬነት የሚለወጥ ስለሆነ አሁን አውሬ ሆኖ መጥቷል ማለት ነው። ከባህር የወጣው አውሬ አለ፣ እንደገና ደግሞ ከምድር የወጣ አውሬ። ይሄ አዲስ ሰው ነው። እዚህ ጋር ብቻ ነው የሚያስተዋውቀን መጽሐፍ ቅዱስ። አውሬ ከምድር የወጣ ሌላ አውሬ፣ እንደውም ከመጀመሪያው አውሬ ፊት የሄደ ለመጀመሪያው አውሬ ሁሉን ነገር የሚያመቻችለት መስመሩን ሁሉ የሚያስተካክልለት እንደሱ ማንም የለም እያለ ዓለም ሁሉ እንዲከተለው የሚረዳ አንድ አውሬ እናያለን። ሁለት አውሬዎች ማለት ነው። እርግጥ አዲስ አይደለም እንጂ ሶስተኛውንም እናያለን። ሶስተኛ ዘንዶ ነው። ዘንዶውን ሰይጣንን ምዕራፍ 12 ላይ አይተነዋል። አሁንማ እንደውም ከሰማይ ላይ ሚካኤልና መላእክቱ ተዋግተው ስፍራ ስለቀቁት ምድር ወርዷል ያለው ምድር ነው። አሁን ዘንዶ አለ፣ ከባህር የወጣው አውሬ አለ፣ ሁለተኛ ሐሰተኛው ክርስቶስ ማለት ነው። ዚ አንቲ ክራይስት ነው ከባህር የወጣው አውሬ። እንደገና ደግሞ ከምድር የወጣው አውሬ አለ። ሐሰተኛው ክርስቶስን የሚሰብክ ታምራትም ድንቅም እያደረገ የሐሰተኛውን ክርስቶስ መንግስት ገናና የሚያድርግ ሐሰተኛ ነቢይ ነው። ይሄ ሶስተኛው ማለት ነው። ስለዚህ ሶስት ናቸው እግዚአብሔርን የሚቃረኑ እግዚአብሔር ላይ የሚሰለፉ በዚህ በመከራው ጊዜ በግልጽ ሶስት ሆነው እናያቸዋለን። ሶስት ናቸው ሰይጣን ሲደመር ዘ አንቲ ክራይስት ሐሰተኛው ክርስቶስ ሲደመር ሐሰተኛው ነቢይ። በስመ አብ በሉ። እነኚህ ሶስት ናቸው። አያችሁ፣ እግዚአብሔርን የሚቃወሙት እነኚህ። ሐሰተኛውም እኮ ክርስቶስ ዘ አንቲ ክራይስት ቢባልም አስተምሬያቸዋለሁኝ፣ እውነተኛ ስሙ መባል ያለበት ምትክ ነው። በክርስቶስ ምትክ ሆኖ የሚመጣ ነው። አሁንም እነኚህ ሶስቱ በግልጽ ከመከራው ግማሽ ጊዜ ምድር ላይ ተሰብስበው ሶስቱን ሊተኩ ነው። እነማን እንደሆነ ልትገምቱ ትችላላችሁ። የሰይጣን ዓላማ ሁሉ ጊዜ እግዚአብሔርን መቅዳት ነው። ኮፒ ማድረግ፣ እግዚአብሔርን ኮፒ ማድረግ። እግዚአብሔርን ኮፒ ማድረግ ትልቁ ስራው ነው። እንደውም የድሮ የጥንት ክርስቲያኖች ሰይጣንን ድሮ ከዚህ ቸርች ለነበራችሁ ነግሬያችኋለሁኝ። ሰይጣንን የሚሉት የእግዚአብሔር ጦጣ ይሉታል። ጦጣ አንዳንድ ጊዜ እንዲህ ስትሉ እንዲህ ይላል፣ ኮፒ ያደርጋል አንዳንድ ጦጣዎች። እና
እንደዛ እግዚአብሔርን ኮፒ ያደርጋል ሁሉ ጊዜ አይደለም እንዴ? አይታችሁ ከሆነ በሙሴ ዘመንም እንኳን ያቺ ዱላ እባብ ስትሆን እሱም ደግሞ ኮፒ ያደርጋል አይደለም እንዴ? ኮፒ ትልቅ ስራው ነው እግዚአብሔርን ለመቃወም። እዚህም ላይ ኮፒ እናያለን ለሶስቱ ለስላሴ ለአብ ለወልድ ለመንፈስ ቅዱስ ኮፒ የሰይጣን ኮፒ። እነኚህ ግን የገሃነም ስላሴዎች ናቸው። እርኩስ ስላሴ ይባላሉ ወይም ሄልስ ትሪኒቲ። የሰይጣን ዓላማው እግዚአብሔርን መቅዳት ነው ብለናል። በዚህ በራእይ ውስጥ በተለይ በሰፊው እናያለን። የተማርን ስንሄድ ብዙ ቅጅስ ያደረግ እንመለከታለን። እነኚህ ሶስቱ ዘንዶው፣ የባህሩ አውሬ፣ የምድሩ አውሬ የእውነተኛው ስላሴ ተቃራኒ ናቸው። ዘንዶው ማንን ነው ኮፒ አድርጎ የሚቃረነው? የሱን ስራ ኮፒ ለማድረግ የሚሞክረው አብን ነው። እግዚአብሔር አብን ነው። እግዚአብሔር ተቃዋሚ ነው፣ አንቲ ጎድ ነው። ከባህር የወጣው አውሬ በኋላ በሰፊው እንነጋገራለን። ከባህር መውጣት ምን ማለት እንደሆነ አዲስ አይደለም፣ ሰውየውን እናውቀዋለን። ባለፈው ጊዜ ሲመጣ አውሬ ሆኖ አይደለም፣ በነጭ ፈረስ ላይ ተቀምጦ። አራቱን ፈረሶች ታስታውሳላችሁ? በመከራው ጊዜ ሲጀመር የነበሩት ነጭ ፈረስ ላይ ሆኖ እንደውም ምን ይላል? ቀስት ይዟል። ይሄ ደጋን የሚመስለውን ነገር ይዟል። ተምዘግዝጎ ሰው የሚገለውን ቀስት ግን ያቺን ፍላጻዋ ግን የለችም፣ ቦው ብቻ ነው ያለው። የሰላም ሰው ነው። እንደውም በሰላም ዓለምን ኮንኮር ያደርጋል፣ የዓለምን ችግሮች ሁሉ ያሸንፋል። አሁን ግን አውሬ ነው። ከመከራው በኋላ ሰይጣንም በቁጣ ነው ያለው፣ አውሬም አሁን አውሬ ነው። እሱን ነው የሚያስተዋውቀን፣ የክርስቶስ ተቃዋሚ ነው። ሶስተኛው ከምድር የወጣው አውሬ ሐሰተኛው ነቢይ መንፈስ ቅዱስ ክርስቶስን እንደሚያከብር አይደለም እንዴ? ክርስቶስን ነው የሚያከብረው። መንፈስ ቅዱስ ሌላ ስራ የለው። እኔን ያከብረኛል የሚሉ ሰዎች ካያችሁ እነኛን ሰዎች በኢየሱስም በሉ እናገሥጻቸው። መንፈስ ቅዱስ ሰው አያከብርም። መንፈስ ቅዱስ የሚያከብረው ኢየሱስን ነው። እና ኢየሱስን ከፍ ከፍ ያደርጋል። ይሄም ደግሞ ሐሰተኛው ነቢይ ሐሰተኛው ክርስቶስን ከፍ ከፍ የሚያደርግ የመንፈስ ቅዱስ ምትክ ተቃዋሚ ነው። ግን በመተካት በሶስቱ ምትክ የቀረቡ ናቸው። እግዚአብሔር አብ መንፈስ ነው፣ አይዳሰስ። መንፈስ ምንጊዜም የሚዳሰስ ነገር አይደለም። ግን እግዚአብሔር አብ ምን አደረገ? መጨረሻው ላይ ልጁ ወልድ ስጋ ለብሶ ወደ ምድር እንዲመጣ አደረገ። ከድንግል ማርያም ተወልዶ ወደ ምድር መጣ። ኢንካርኔትድ ሆነ። ኢንካርኔሽን፣ የክርስቶስ ኢንካርኔሽን ሁላችንም እናውቃለን። አሁንም ምን ያደርጋል? ይሄ ዘንዶ በስጋ የሚገለጽ ሌላ የሱ ቁራጭ የሆነ የዘንዶ ቁራጭ የሆነውን ሰው ይለከዋል። ሐሰተኛው ይልከዋል፣ ሐሰተኛው ክርስቶስን ማለት ነው። ይሄ ክፋቱን የሚሰራ የሰይጣንን ተንኮል ሁሉ የሚያደርግ፣ እንደውም መጨረሻው ላይ ማታለሉን ያቆማል። ፊትም አታሎ እስራኤልን አታሎ ይኸው መጨረሻ ላይ ቃል ኪዳኑ ይፈርሳል እንደተማርነው። የዓለምን ሕዝብ ሁሉ አታሏል። የሰላም ሰው መስሏል። አሁን ግን አውሬነቱ እየወጣ ነው። ከመከራው ከሰባት ዓመት ውስጥ የመጨረሻው ሶስት ዓመት ተኩል በጣም ከባድ ነው ሲባል ሰምታችኋል። ከባድ ነው የሚሆነው፣ ምክንያቱም ሰይጣንም ምድር ላይ ነው፣ ተቆጥቷል። እንደገና ደግሞ እነኚህም ደግሞ ይሄም ሐሰተኛው ክርስቶስ ወደ አውሬነት የሚለወጥበት ሰዓት ነው። እንደውም ክርስቶስ በሰማይና በምድር ስልጣን ተሰጠኝ እንደሚል ስልጣን ያገኘው ከአባቱ ነው። በምድር ሳለ ያንን ብሏል። ይሄም ደግሞ ዘንዶም ቁጥር 2 ላይ ስንደርስ እናያለን። አሁን መድረሴ አይደለም፣ አስቀድሜ ልነግራችሁ ነው። በሰማይና በምድር በቃ ሰማይ ለማለት አይችልም፣ ወርደዋል። አሁን ያለው በምድር ላይ ያለ ስልጣን ሁሉ ተሰጠኝ ማለት ይችላል። ዘንዶ ስልጣኑ እንደሚሰጠው ቁጥር 2 ላይ ታያላችሁ። ሁለት አውሬዎች ናቸው ማለት ነው። አንደኛው የፖለቲካ አውሬ ነው፣ ከወንዞች የወጣው ከፖለቲካ ውስጥ ነው የሚወጣው፣ ከፖለቲካ እንቅስቃሴ ውስጥ ነው የሚወጣው።
ሁለተኛው ግን ሃይማኖታዊ አውሬ ነው። ሁለቱ ኃይሎች ባንድ ላይ ይሰራሉ፣ አንዱ አንዱን ይደግፋል ማለት ነው። እና ለመጨረሻ ጊዜ ሰይጣን እንግዲህ ትግሉን የሚያደርገው ራሱን personified በሚያደርጉ በሚገልጹት ቁራጮቹ በሆኑ በእነኚህ ሰዎች ነው ማለት ነው። በምድር ላይ በኃይል የሚሰራው የሰይጣን ዋና ዓላማ የእግዚአብሔርን ዓላማና ሐሳብ ማበላሸት ነው። አሁን ሶስቱም በምድር ናቸው። ያው ለማበላሸት ሙከራ ሲያደርግ ታውታላችሁ። እነኚህ ሁለቱ በተለይ ዓለምን በፖለቲካ እንዳድርጎ ለመግዛት ደሞም ከፖለቲካ መዋቅሩም ሌላ በሃይማኖትም አንድ አድርጎ በአለም ላይ ዛሬ ብዙ ተቆጥሮ የማያልቁ የሃይማኖት ክፍሎች አሉ። እና ይሄን ሁሉ አንድ አድርጎ ለመስራት ለሁለቱም እንደሚያመች አድርጎ የመጡ የሰይጣን ሰዎች ናቸው እነኚህ። ዛሬ በምንኖርበት ዓለም ለዚህ ጥርጊያ ጎዳና የከፈቱ ብዙ ነገሮች አሉ። አንድ ለማድረግ ብዙ ሃያላን ተነስተው ብዙ አድርገዋል። በቅርቡን ለማስተዋወስ ኮሚኒዝም ብዙ ሙከራ አድርጓል። ዛሬ ደግሞ ሰዎች ስለ አዲሱ ዓለም ስርዓት ያወራሉ። The New World Order ይሄ ከስካዛው ጦርነት ከቆመ በኋላ ይሄ በብዛት የምትሰሙት ቃል ነው። እና The New World Order እንደውም disrupt የሚያደርግባቸው ሲመጣ እንኳን አይወዱም። ዛዝርዝሩ ሳልገባም እንጂ አይቻለሁኝ ይሄንን ሊረብሻቸው የሚፈልገውን አይወዱ። ከቀዝቃዛው ጦርነት በኋላ ይሄ ቃል ብዙ የተነገረ ነው። ሃይማኖታዊ አንድነትም ሰይጣን ያለምን ሃይማኖት ሁሉ አንድ ለማድረግና ለመግዛት ይሞክራል። እየሞከረም ነው። ዛሬም እንኳን እነኚህ ሙከራዎች የተሞከሩ ናቸው። የዓለም አቀፍ ሃይማኖት መዋቅሮች አሉ። ቡዲስቱን፣ ሽንቶይስቱን፣ ክርስቲያኑን እንደገና እስላሙን ሁሉን አንድ አድርጎ ለማድረግ የሞከሩ አሉ። እንደውም አይ ቲንክ 20 አመት ባልሞላ ጊዜ ውስጥ አንድ ጊዜ በቴሌቪዥን ራሴ ማይቻለኝ ሮም ላይ ጳጳሱ እነኚህን ሃይማኖት ክፍሎች ሁሉ ጠርተው አንዱ ባቋቋ ይላል አንዱ ምን ይላል በየቋንቋቸው በሚያስፈራ እንትናቸውን እየተናገሩ የሃይማኖት ነገራቸውን የሚያጥነውም እያጠነ በአለም ላይ ያሉ ሃይማኖቶች ሁሉ አንድ ላይ ጸሎት ያደረጉበት ጊዜ አለ። ስንቶቻቸው አይታችኋል? Within the last 20 minutes የሮም ጳጳስ ይህንን አስደርገዋል ማለት ነው። ያየ የለም ከኔ በስተቀር ማለት ነው። እኔ ኢንተረስ ስላለኝ በደንብ አይቼዋለሁኝ። ቆይቷል። መወራት ከጀመረ መጽሐፍ ቅዱስን አንድ ለማድረግ ሙከራ ተደርጓል አይደለም እንዴ? መጽሐፍ ቅዱስን አንድ ለማድረግ ኢቭን ባቢያተ ክርስቲያናት አካባቢ World Council of Churches የሚባል አለ። ይሄ ሁሉ አንድነትን ለመፍጠር የሚሞክር ነው እና አለ። በእኛም ጊዜ እኔም በኃይል ኢንቮልቭ የሆንኩበት አንድ ጊዜ ሀገራችን በደርግ ጊዜ ሃይማኖት አይለያየንም የሚል ነገር ወጥቶ ነው። ይቅርታ ነኝ ነክቻሉ ጀንኪ ፌስከት ሃይማኖት አይለያየንም። ምንድነው እርግጥ ነው ሶማሌ ጦርነት ከፍታ ነበር፣ ኢትዮጵያ ላይ ችግር ነበር። ሰው ሁሉ ለሀገሩ ይቆማል፣ ፔንቴም ጭምር ለሀገሩም ይቆም ነው። እና እንደውም በደርግ ጊዜ ለም ባለው አስቸጋሪ ጊዜ ውስጥ አንድ አርቲክል ጽፌያለሁኝ አለኝ እስካሁን ድረስ የምስክር ብርሃን ይባል በነበረው መጽሔት የጻፍኩት አርቲክል ጴንጤ የህብረተሰቡ አካል መሆኑ ይታወቅ ይላል። እዛ ላይ መዋጋት እንደሚችሉ ደብረ ዘይት ስንቱ የታወቁ ፓይለቶች ጴንጤ እንደሆኑ ብዙ ነገር ተገሼ ጽፌ ነበር። የዛን ጊዜ ጴንጤ በሚጠላበት ሰዓት ንግደን ጨርስ በሚሉበት ጊዜ ነው የጻፍኩት አለኝ እስካሁን ድረስ አርቲክሉ እንዳልኳቸው። እና ምንድን ነው በዛ ችግር ጊዜ ውስጥ ጥያቄ ተነሳ። ጥያቄው ምንድነው? ከደርግ ጽፈት ቤት የመጣ ነው። እና ተሰብሰቡና አንድ ላይ ሆናችሁ ያላችሁት ሃይማኖት ሰዎች በሙሉ መግለጫ ስጡ፣ አንድ ነገር አድርጉ ተባለ። እና ግዴታ ነው ለአንዳንድ ሰዎች ከኛ መካከል ያንን ያልፈቀዱ ነበሩ። ግን በኋላ ተመካከርና ኢቫንጀሊካል ነበርን ህብረት ነበርን ሌላም በነኚ ተመካከርና ኖ ይሄ ወደ ሌላ እንዳይተረጎም ገብተን ስራ ብለናል። ግን ምን ሆነ
የኢትዮጵያ ቤተ ክርስቲያን አለች ትንታይቷ ማለት ነው። እንደገና ደግሞ ሌሎችም ቸርቾች አሉ። የካቶሊክ ቸርች አለ። የኛ ጴንጤ ስንት ወይም ፕሮቴስታንቱ ማት ቸርቾች አሉ። ይሄ ሁሉ ሆኖ ሰባት ጀመረ። ያንን ኮሚቴ ከሚያቋቁሙት ሰዎች ከሚመሩ ሰዎች ውስጥ አንደኛው ነኝ ነበርኩኝ። ሰብሰባው የተከፈተው ሃይማኖት አይለያየንም ማዘጋጃ ቤት ነበር። ጓድ ማን ነው የሚባል መጣና እንዳለም ይባል ሰው አስተውሳለሁኝ በንግግር ከፈተ። ጳጳሱ ከተለው መናገር ነበራቸው ነበረባቸው። አንድ ባህታዊ ጳጳስ ነበሩ እና ምልክቱ መስጊድና ራጉኤል ያለውን መስጊድ ታውቃላችሁ አይደለም? እና መስጊዱ የነኛ ሚኒራት ይሄ እንትኑ እንዲ ተጋጥመው ነበር ሃይማኖት ያለየንም የሚለው ቄሱ ተናደው እንደ ሁሉ ጥሩ ነው እና እንዴት መስጊድና እንትን ይጋጥማል አሉ። ነደደ የደርጋባል። እንደሰማሁት እኔ ሌላ በኋላ ባገኘሁት ሪፖርት ማታ ሰውየውን ደና አድርገው በግሳጼ ቀጥቅጠዋቸዋል እና ማለቴ ነው። በቴሌቪዥን ይታይ ነበር። ከዛ በኋላ ፓርላማ ሄድን። ብዙ ብር ይሰበሰብ ነበር። ያው በአገር ጉዳይ መቼም ሃይማኖት አይለያየም። እስላሙም ይዋጋል፣ አገሩን ይወዳል፣ ጴንጤውም ይወዳል፣ ካቶሊኩም ይወዳል። እና ነገሩ ምንም አልነበረም። ግን ሞከራው የዚህ አይነት ነበረ ልላችሁ ነው። ሀገራችን እንኳን ያ የተደረገበት ጊዜ አለ። መስጊድ ስብሰባ አድርገናል። በየቤተ ክርስቲያኑ ስብሰባ ተደርጓል። እንዲህ የሆነበት ጊዜ ነበር ልላችሁ ነው። ለሾርት ታይም ነው። የእናት ሀገር ጥሪ እየተደረገ ድሬዳዋ ላይ አንድ ጊዜ ኦጋዴን ላይ ያደረግ ነው እና አዲስ አበባ የተደረገ ብዙ ብርም ተሰብስቦ ብሩም ሁሉ እንደውም ከዚህ በፊት ነግሬያቸዋለሁኝ አምጥተው እኔ ጋር መጡ። እኔና ውይብ እንቅልፍ አጥተን ፓርላማ የተሰበሰበውን ብር ስንቆጥር አደር ቆጥሮ የናክል ነው ብሎ ያ ሁሉ ከተለያየ ቦታ የመጣ ከኦርቶዶክስ ከምን የቆጠረው ህዝብ ብር አስጨንቆን ጠዋት ባንክ ለማግባት ስንቆጥር አደርንና ሲነጋ ሶስት እንዲቆጥርን ብሩ በስቷል። እነሱ ይሄናክል ነው ካሉት በኋላ ስብሰባ ሲደረግ ሰኞ ባንክ አግብቼ ደረሰኙን ይዤ ያላችሁት ይሄናክል ነው እኛ ጋር ብሩ ይሄ ነው አልኩኝ። አንድ ቀሲስ ሰለሞን የሚባል ቀሲስ ነበረ። አቶ ተስፋ አለኝ እኛም እኮ አውቀን ነው አንተ ጋር ብሩ እንዲገባ ያደረግነው። እናንተ ጋር በጣራ በኩል ይወልዳል አለኝ። አረሳው ሰውዬ የለም አሁን ሞቷል። ሙከረ በኢትዮጵያም ተሞክሯል ላችሁ ነው። ይሄኛው ከሀገር ፍቅር የተነሳ ነው። ግን የሆነውን ልንገራችሁ። አሁን በዚህ ራይ ላይ እንደምናየው ግን ሰይጣን የሚሞክረው የዓለምን ሃይማኖት ሁሉ አንድ ለማድረግ በተለይ ሃይማኖትን በሚከተል መንገድ የሚሰራ ነው። ወረድ ስንል 17ም ላይ ያቺን ጋለሞታ ሴት እናያለን። በኋላ ስንደርስ እንነጋገርበታለን። ይሄ ሁሉ በመከራው ውስጥ እንዴት ሰይጣን እንደሚሰራም ያሳይ ነው። አሁን ወደ መጀመሪያው አውሬ እንሂድ። ከቁጥር 1 እስከ 10 ቁጥር 1 እናነባለን። ቁጥር 1 አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበር። አዎ ሲጀምር ከባህር ስለወጣው አውሬ ይነግረናል። አማርኛው በጥሩ መንገድ ነው የሚጀምረው። ምንም ችግር የለውም። አንድ አውሬ ከባህር ሲወጣ አየው ነው የሚለው። አንዳንድ የእንግሊዝኛ ቨርዥን ስታዩ ግራ እንዳትጋቡ። ኪንግ ጀምስ ለምሳሌ ያህል የሚለው ዜን አይ ስቱድ ኦን ዘ ሳንድ ኦፍ ዘ ሲ ይላል። ዘ ሳንድ ኦፍ ዘ ሲ አይ ስቱድ ነው የሚለው ኖ። አንዳንዶቹ ደግሞ ስታዩ ሂ ስቱድ ይላሉ። ሂ ስቱድ ሂ ሌላ ነው፣ ስለ ዘንዶ ነው የሚናገሩት። ምንድን ነው የመጨረሻው ምዕራፍ 12 ላይ ያየነው ቁጥር ዘንዶውም የሴቲቱን ዘሮች ሊያሳድድ ሄደና ባሻዋ ላይ ቆመ ይላል አይደለም እንዴ? ያንን ጥቅስ ነው። እነኚህ ምዕራፎች ሁሉ በኋላ የተሰሩ ስለሆነ መጽሐፉ ሲጻፍ በቀጥታ እንዳለ ስለተጻፈ እንግዲህ ኮፒ ሲደረግ በእጅ ስለሆነ ድሮ ኮፒ የተደረገው። ግን ጥንታዊ የግሪክ መጽሐፎች በሙሉ ሄዳችሁ የመጀመሪያው የግሪክ ትርጉም በጣም የኤርሊውን የግሪክ ትርጉም ስታዩ የሚሉት አይሶ ነው።
ልክ እንደ አማርኛው ነው ማለት ነው። አማርኛው እዚህ ላይ ትክክል ነው እንጂ he stood የሚሉትም የዛ ያችን ቁጥር ወዲያ ማዶ ያለችውን አምጥተው ነው ማለት ነው። ዘንዶው ነው አሻው ላይ ቆም እንጂ ዮሐንስ አይደለም። ዮሐንስ አየሁ ነው የሚለው። አየ ምን አየ? ከባሪ ወጣውን አውሬ ይላል። የክርስቶስ ተቃዋሚ ያለውን ዛንቲ ክራይስት ለመጀመሪያ ጊዜ አይደለም ይሄንን ሰው የስንተዋወቀው ብያቸዋለሁ። እንፊት በሰላም ነጭ ፈረስ ላይ ተቀምጦ ለዓለም ሰላም ሲያመጣ ምንም ጥይት አይተኩስም፣ ማንንም አይገልም፣ የዓለምን ችግሮች ሁሉ ያስወግዳል፣ ህዝብ ያደንቀዋል። ይሄ ዲክታተር የሚገዛው የዛን ጊዜ በመመሰጥ በማስደንቅ ነው፣ የዓለምን ፕሮብሌም በሙሉ በመፍታት ነው። እና እስራኤል ጋራም በቃ መሲሁ መጣልን ብለው ዋው ያለውን ችግሩ ሁሉ ያጠፋል። ችግሩን ባያጠፋ ኖሮ መቅደስ እንደሚሰራ አይተናል አይደለም? በመከራው ጊዜ ስንማር ምዕራፍ 11 ላይ መቅደሱን ለካ ብሎ እንዳለ መቅደሱን ለመስራት ባሁኑ ባለው ተጨባጭ ሁኔታ ስታስቡት እንዴት ይቻላል? እንዴት አድርገው ፍልስጤማውያን ይሄንን ይፈቅዳሉ? የማይቻል ነው፣ ኢምፖሲብል ነው በሰዎች አስተሳሰብ። ግን the antichrist የሰላሙ ሰው ሲመጣ የዓለምን ፕሮብሌሞች ሁሉ ስለሚያጠፋ የፍልስጤምና የእስራኤልም ሌላው ችግሩ ለያረብና የእስራኤል ችግሩ ሁሉ ሊወሰግደው የሚችል ስለሆነ በዛን ጊዜ መቅደስ ለመስራት ምንም አይነት ችግር አይኖርም ማለት ነው። ፊት በሰላም ነው። አሁን ግን አውሬ ሆኖ ይመጣል። የትኛው ነው ዘንዶው ብለን ብንል ዘንዶው ያ የቀደመው ባብ ምዕራፍ 12 ላይ ያየነው ሰይጣን ነው ያልነው በስጭት ላይ ነበር። አሁን ጊዜው አጭር መሆኑን ያወቀ በቁጣ የተነሳ እሱ ነው ማለት ነው። ሁለተኛ ከምድር መውጣቱ የሁለተኛው ወሬ ከምድር ነው የሚወጣው፣ ያ ከህዝብ መካከል መነሳቱን ያሳያል። ይሄኛው ግን ከባህር ከሚናወጥ ባህር መካከል መውጣቱ ከንቅናቄ ከፖለቲካ ሪዮት ዓለም ከውዝግብ መካከል ፖለቲካል ከሆነ ነገር መነሳቱን ነው። አውሬ ለምን ተባለ ብትሉ ከጨካኝነቱ የተነሳ ነው። አውሬ ነው ይሄ ሰው፣ በጣም ጨካኝ ነው ማለት ነው። እና ግን ሰው ነው፣ ከሰው የተወለደ ነው። ከክርስቶስ የሚለየው እናትም አለው አባትም አለው። ክርስቶስ ከድንግል ማርያም ተወለደ፣ ድንግል ነች። ነገር ግን አባት የለውም፣ በመንፈስ ቅዱስ ነው የተጸነሰ። ይሄ ሰው የዛይነስ ሰው ነው፣ ግን ሰይጣን ቁራጭ ስለሆነ ሰይጣን ፖሰስ ያደረገው ስለሆነ አውሬ ነው። ባህር ሁሉ ጊዜ የሚናገረው a mass of humanity ነው፣ ህዝብን nations አገራትን ነው። አውሬነት ጨካኝነቱን ብያለሁ። ስለ ባህሩ ኢሳይያስ ምዕራፍ 57 ቁጥር 20 እናነባለን። ክፎች ግን እንደሚንቀሳቀስ ባህር ናቸው፣ ጸጥል ዘንድ አይችልምና ወጭም ጭቃና ጉድፍ ያወጣሉና። ክፎች እንደሚንቀሳቀስ ባህር ናቸው ይላል። ምዕራፍ 17 ላይ ስለ ጋለሞታ አንድ አግራር ዘለለ የሆነች ሴት እና ያለን ትርጉም አላት። እውነተኛ ሴት አይደለችም፣ ገጸ ባህሪ ነው። ታውቃላችሁ ስለማን እንደሚናገር ስንደርስ እናያለን። ስለሷም ሲናገር ራእይ 17:15 ተመሳሳይ ነገር እናያለን። አለኝም ጋለሞታይቱ የተቀመጠችባቸው ያያቸው ውሆች ወገኖችና ብዙ ሰዎችም አህዛብም ቋንቋዎችም ናቸው። አዎ እነኚህ ብዙ ወገኖች አህዛብም ቋንቋዎች ሁሉ ናቸው ይላል። nations ከባህር መውጣት እንግዲህ ከሚናወጥ እንቅስቃሴ ውስጥ ፖለቲካል የሆነው ሰው እንደወጣ ነው የሚያሳየን። ኢሳይያስ 27:1 እንደውም የእስራኤልን ጠላቶች እንዴት እንደሚያያቸው መጽሐፍ ቅዱስ በምን አይነት መንገድ እንደሚጠራቸው ታያላችሁ። በጣም ዝነኛ የሆነ ብዙ አበሾች የሚወዱት ስብከት ብዙ የሰማሁት በጥቅስ ነው 27:1 ኢሳይያስ ሌዋታን የሚባለው እባብ። ኦኬ
በዚያም ቀን እግዚአብሔር ፈጣን ንባብ ሌዋታንን ተማማውንም ንባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል በባህርም ውስጥ ያለውን ዘንዶ ይገድላል። አዎ በመሰረቱ ስለ ባብ ወይም ስለ ዘንዶ ሌላ አይደለም። ሌዋታን የእስራኤል ጠላቶች ስለነበሩ ከግብጽ ጀምሮ ባቢሎን፣ አሲሪያ፣ ሌሎች ሁሉ የእስራኤልን ጠላቶች ነው። እነኚህን ሁሉ እስራኤላውያን የሚያስቡት ከባህር እንደወጡ አይነት አድርገው እንደሚናገሩ እዚህ ጋር ታያላችሁ ማለት ነው። ዳንኤል 7:3 ላይ ተመሳሳይ ነገር ታያላችሁ። አራትም ታላላቅ አራዊት ከባህር ወጡ፣ ያንዳንዲቱም ልዩ ልዩ ነበረች። አዎ አራት አውሬዎች ወጡ ይላል ከባህር። አንድ ጊዜ ዳንኤልን አላስተምርም ግን መለስ ብዬ ላሳያችሁ። ድሮ አስተምር ያለው እዚህ ቸርች የዳንኤል መጽሐፍ ላይ እንዳየነው ምዕራፍ 2 ላይ ዳንኤል ህልም ሲተረጉም ነበር። የናቡከደነጾርን ህልም ባየው ህልም የወርቁ ምስል ራሱ የወርቅ ነው፣ ግደረቱ እግሮቹ ብረት ምናምን ናቸው። እና እነኛ ትርጉሞቹን ሲሰጥ ከአንተ በኋላም ይመጡ ነገስታት ናቸው እያለ የዓለምን ሀያላን ነገስታት ሁሉ ነው የተጠቀሰው ምዕራፍ 2 ላይ። መጀመሪያ የሚገዛው ያው ባቢሎን ነበረች። ናቡከደነጾር የባቢሎን ንጉስ ነው። ባቢሎን ቀጥሎ ሜዶ ፐርሺያ እና ፐርሺያ እነኚህ ኢራንያን ያሉበት ሀገር ነው። ሜዶናውያን ማለት ነው። በጥምር ነው እነኚህ የገዙት፣ የተያያዙ ናቸው። ዳንኤል ውስጥም ስታዩ አንዳንዶቹ ብልጣሶር እነኚህ ጋር ስትደርሱ ያ መንግስት ነው። ዳሪዮስ ብልጣሶር እንደዚህ የሚሉ ታያላችሁ። እና ቀጥሎ በነብር መልክ ሲወጣ የሚያሳየው አሌክዛንደርን ነው። አሌክዛንደር ፍጥነቱ አይደለም እንዴ? ዓለምን በሙሉ ልክ ነብር ፈጣን እንደሆነ ነብር ሲወጣ አየው ይላል። ቀጥሎ ደግሞ የመጨረሻው አራተኛው አውሬ ስሟን እንኳን ለመግለጽ አልቻለም። ሮምን ነው። ጨካኝ ነች ግን 10 ቀንድ አላት። ከቀንዶቹ ታሪክ ይቀጥላል፣ እዚህም በኋላ እናነሳዋለን። ትንሹ ቀንድ ከዛ መካከል ሌላውን ፈነቃቅሎ ዲክታተር የሚሆን አለ። ዳንኤል ይህንን ይናገራል። ትርጉሙን ዳንኤል 7 ቁጥር 15 ቁጥር 16 ቁጥር 17 ላይ ሲሰጠን በእኔም በዳንኤል በስጋዬ ውስጥ መንፈሴ ደነገጠች፣ የራሴም ራእይ አስቸገረችኝ። በዚያም ከቆሙት ወደ አንዱ ቀርቤ ስለዚህ ሁሉ እነቱን ጠየቅኩት፣ እርሱም ነገረኝ፣ የነገሩንም ፍቻ አስታወቀኝ። እነዚህ አራቱ ታላላቅ አራዊት ከምድር የሚወጡ አራት ነገስታት ናቸው። ከባህር ወጡ ነው ያለው አይደለም? ግን አሁን ትርጉም ሲሰጠው ከምድር ላይ የሚነሱ አራት ነገስታት ናቸው ይለዋል። ይሄ ሰው እንግዲህ ከባህር ሲወጣ እንዳልኩት ከተናወጠ ከንቅናቄ ውስጥ መውጣቱ ነው ሶስተኛ። ስለዚህ ሰው ይህ የክርስቶስ ተቃዋሚ የምንለው ከባህር የወጣው አውሬ ሰባት ራሶች አሉት ይላል። ዋው! አንቲክራይስት ራእይ 12 ላይ ካየነው ከሰማይ ከወደቀው ዘንዶ ጋራ ልዩነት አላቸው፣ ተመሳሳይነትም ደግሞ አላቸው። አውሬው ፈጽሞ ዘንዶውን አይደለም፣ ነገር ግን ዘንዶውን ይመስላል። አሁን ሰባት ራስ ሲል ምዕራፍ 12 ላይ እኮ ስለ ዘንዶው ስንነጋገር ዘንዶው ሰባት ራስ እንዳለው ተመልክተን ነበር አይደለም? ምዕራፍ 12 ቁጥር 3 አንብበው። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶችም ነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩ። ተመሳሳይነታቸውን ተመልከቱ። ክርስቶስ በምድር ሳለ አብን አሳዩን አሉና ጠየቁት። ምን ያስፈ እግዚአብሔር መንፈስ ነው አይደለም? እኔን ካየህ ይበቃል። እኔን ያየ አብን ያየ አለ። ክርስቶስ አባቱን ይመስላል፣ አብን ይመስላል አይደለም? ጋድ ላይክነስ አለ። አሁንም ተመልከቱ፣ ይሄ የወጣው አውሬ ከዘንዶ ጋር ስለሚመሳሰል እኔን ያየ እኮ ልክ ዘንዶውን ነው ማለት ይችላል። ምንድን ነው ጋድ ላይክነስ እንደሌለ የለም እግዚአብሔርን መምሰል። አሁን ድራጎን ላይክነስ አለ፣ ድራጎን ላይክነስ እና አውሬው የሚመስለው ድራጎኑን። ሰባት ራሶች አሉት። በነገራችን ላይ ሰባት ራስ ያለው መቼም አስፈሪ ፍጥረት ነው። ሞንስተር ጭራቅ ማለት ነው። ሰባት ራስ ያለው ፍጥረት ሊገድሉት በጣም አስቸጋሪ ነው። አንዱ ራስ በሰይፍ ብትቆርጡ ስንት ይቀራል? ስድስት ይቀራል።
ቶሎ አታክ ያደርጋቸዋል ማለት ነው። በጣም ከባድ የሆነ አስፈሪ አውሬ ነው ማለት ነው። አውሬው 7 ራሶች አሉት። 7 የፍጹምነት ቁጥር ነው። ስለሆነም ኃይሉን የበላይ ገዥነቱን ያሳያል። ማንም ሊወዳደረው የማይችል ሰው እዛን ጊዜ የሚኖር ሰው ሊገዳደረው የማይችል ኃይል እንዳለው ያሳያል። ደግሞም 10 ቀንዶች አሉት ይላል። ይሄ የ10 ራሶችና 10 ቀንዶች ሐሳብ ራይ 17:9 ላይም አለ። እዛች ቅድም ያልኳችሁ ጋለሞታይቱ ሴት ላይ ስንደርስ ማለት ምን ያውን እና እናንብበው ራይ 17:3 በመንፈስም ወደ በርሃ ወሰደኝ የስድብም ስሞች በሞሉበት 7 ራሶችና 10 ቀንዶችም ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። አዎ ቀይ የሚለውን ጨመረ እንጂ ዘንዶው ነው አውሬው ነው። ቀይ አውሬ ላይ አንዲት ሴት ተቀምጣለች። አብራ ከሱ ጋራ ነው ከአስተኛው ክርስቶስ ጋራ እምትነሸነሽ። አሁን ስለሷ ስንደርስ እንማራለን። ግን 10 ቀንዶች ባሉት 7 ራሶች ባሉት ላይ ተቀምጣለች ይላል። ትርጉሙን እዛው ምራፍ ላይ ታገኛላችሁ። ምራፍ 17 ቁጥር 9 ቁጥር 10 ጥበብ ያለው አምሮ በዚህ ነው። 7 ራሶች ሴቲቱ የተቀመጠችባቸው 7 ተራራዎች ናቸው። 7 ነገስታት ደግሞ ናቸው። 5ቱ ወድቀዋል፣ አንዱም አለ፣ የቀረውም ገና አልመጣም፣ ሲመጣም ጥቂት ጊዜ ሊቆይ ይገባዋል። ብዙ ዝርዝር አለው። ግን ሁለት ነገር ጋለሞታይቱ ሴት የተቀመጠችበት ምንድነው ያለው? የተቀመጠችበት ተራሮች ናቸው ይላል። 7 ተራሮች 7 ተራሮች ላይ የተመሰረተ ከተማ በአለም ላይ የምታውቁት አለ? አንድ ብቻ በ7 ተራራዎች ላይ የተመሰረተ ከተማ ሮም። እን እንደፈለጋችሁ ጎግል አድርጉ መንበሉ 7 ሂልስ ላይ የተመሰረተች ነች። ከዚህም በስተቀር 7 ነገስታት ናቸው ይላል። ስንቶቹ አልፈዋል ይላል? ድገምና እስቲ አንብብል። 5ቱ ሄደዋል ይላል። አንዱ ግን አለ፣ በአሁኑ ጊዜ አለ። ይሄ ራእይ ሲጻፍ ነበረ። 7 ነገስታት ናቸው፣ 5ቱ አልፈዋል። ነኝ የወደቁ ያለፉ ኤምፓየርስ ግብጽ፣ አሲሪያ፣ ባቢሎን፣ ሜዶ ፐርሺያ፣ ግሪስ ነኝን ይጠቅሳል። ሮምን ያልጠራሁት አንዱ ምን ብሏል? አለ። ራእይ ተጻፈው በምን ዓመተ ምሕረት ነው? በ96 ኤዲ ጅማሬው ላይ ረስታቸዋል። ራእይ ሲጻፍ የነበረው መንግስት ማን ነው? ሮም ነው። አንዱም አለ እንዳትረሱ፣ አንዱም አለ። ሌላው ግን ይመጣል። ይመጣል እኮ ሌላው ማን ይመስላችኋል? አውሬው ነው፣ ዲክታተሩ ነው። አንዱ ገና ይመጣል። ይሄ 10 ቀንዶች አሉት ይላል። የኃይል የስልጣን ምልክት ነው ቀንድ ብለናል። ይሄ ሐሳብ የመጣው እንዳለ ከትንቢተ ዳንኤልም ነው። ትንቢተ ዳንኤል ውስጥም አለ። እንዳልኩት ዳንኤልን ለማስተማር አልችልም እንጂ በጣም የሚያስገርም ሐሳብ አለ። በዚህ ቦታ ስንደርሱ በተለይ ምዕራፍ 7ን ጥሩ አድርጋችሁ አስቡት። ቱሳም ኤክስቴንድ 8ም ይረዳል። ግን ምዕራፍ 7 ዳንኤል ላይ አለ። ምዕራፍ 7 ዳንኤል ቁጥር 7 ቁጥር 20 እናነባለን። ከዚህም በኋላ በሌሊት ራእይ አየሁ፣ እነሆም የምታስፈራና የምታስደነግጥ እጅግም የበረታች ታላላቅም የብረት ጥርሶች የነበሯት አራተኛ አውሬ ነበረች። ትበላና ታደቅቅም ነበር፣ የቀረውንም በእግሯ ትረግጥ ነበር። ከእርሷም በፊት ከነበሩት አራዊት ሁሉ የተለየች ነበረች። 10 ቀንዶችም ነበሯት። በራሷም ላይ ስለነበሩ ስለ 10 ቀንዶች፣ በኋላውም ስለወጣው በፊቱም 3 ስለወደቁ አይኖችና ትንቢት የተናገረ አፍ ስለነበሩት መልኩም ከሌሎች ስለበለጠ ስለሌላው ቀንድ እውነቱን ለማወቅ ፈቀደው። ያ ሌላው የዳንኤልን አእምሮ ያዘው ቀንድ ከ10 ቀንዶች መካከል ውስጥ እነኛን ሁሉ ፈነቃቅለው የሚበረታ ይሄ የሐሰተኛው ክርስቶስን የሚገልጽ ቦታ ነው ዳንኤል ውስጥ። እና እንደውም አይኖች ሁሉ ነበሩት። ቀንዱ እንዴት ያለ እይታ እንዳለው ኢንተለጀንት እንደሆነ ኢንተለጀንሱን የሚያሳይ ጥቅስ ነው ያ ስፍራ። እና ግን ያው የ10ም ነገስታት ጉዳይ ናቡከደነጾር ምስልም ውስጥ 10 ጥፍሮች 10 እግሮች ጣቶች ነበሩ። ይሄ 10
በጣም ብዙ የሚያስቀን ነው ዛውስ በዲቴል ከየኩኝ ትምርቱን ወደ ሌላ አቅጣጫ እንዳልወስደው ማለት ነው። በአሁንም ጊዜ እየተደረገ ያየ 10 ነገስታት ነበሩ የአውሮፓ የጋራ ገበያ ሲጀመር ከዛ አሁን አንዳንድ ነገሮች ተለውጠዋል። ብዙዎች እንደሚያምኑት ለሐሰተኛው ክርስቶስ መምጣት አውሮፓ ምቹ ስፍራ እንደሆነ እንደውም የሚያንሰራራው የሮም መንግስት ድሮ ሮም ተገዛበት በነበረችው መንግስት ላይ ካለው ሲስተሙስ እንደሚወጣ ከፖለቲካ እንቅስቃሴውስ እንደሚወጣ ተነጋግረናል። አንዳንድ ሰዎች ግን ቢሆንም ቢሆን ዘሩ አይሁድ ነው ይላሉ። ግን ያንን የሚሉበት አንድ ጥቅስ አለ ዳንኤልስ የአባቶቹን አምላክ ይላል ከዛ የተነሳ ነው። እና ያም ሆነ ያውን ዘዲቴሉስ አንገባ ግን ዳንኤል ውስጥም ያለ ሐሳብ ነው ለነው። አምስተኛ በቀንዶቹ ላይ 10 ዘውዶች ነበሩ። ዘውድ ሮያሊቲን መንገስን ነው የሚያሳየው። የሚገርመው ግን በራሶቹም ላይ የስድብ ስም ነበር ይላል። አምላክ ነኝ ከመአለት በላይ እግዚአብሔርን የሚሳደብ ምን አይነት ስድብ አለ? እኔ እግዚአብሔር ነኝ ከመአለት በስተቀር። ኢየሱስን እግዚአብሔርን ተሳድቧል ብሎ የከሰሱት ለምንድን ነው? ራሱን ከአብ እኩል በማረጉ ነው አይደለም እንዴ? እግዚአብሔር ልጅ ነኝ በማለቱ ልክ ከአብ እኩል የሆኑ ነገሮች በማድረጉ በዚህ ነው። ይሄ ሰውዬ እንዴት ይሳደባል ብትሉ ባፉም ይሳደባል በኋላ እና ያለን እዚው ምራፍ ራይውስ እና ያለን ሰሙኤልና ግን አምላክ ነኝ ብሎ ነው የሚመጣው ሰው ነኝ ብሎ አይደለም የሚመጣው። ሁለተኛ ሰሎንቄ ምዕራፍ 2 ቁጥር 3 ቁጥር 4 ጳውሎስ ገልጾታል። ከዚህ በፊትም ያነበብነው ጥቅስ ነው። ማንንም በማናቸው መንገድ አያስታችሁ ከህደቱ አስቀድሞ ሳይመጣና ያመጽው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችንም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። እንደዚህ ነው ሲመጣ የሚመጣው አምላክ መሆኑን በመናገር ነው። ዳንኤል 7:25 እናነባለ በልዑልም ላይ ቃልን ይናገራል የልዑልንም ቅዱሳን ይሰባብራል ዘመናትና ህግንም ይለውጥ ዘንድ ያስባል እስከ ዘመንና እስከ ዘመናትም እስከ ኩሌታም ዘመንም በእጁ ይሰጣሉ። ይሄ 3 አመት ተኩል ነው የሚያሳየው ዳንኤልም በእነኚህ ጊዜያቶች ኢቭን ካላንደር ሁሉ እንደሚቀይር ይናገራልና በልዑልም ላይ ስድብ ይናገራል መጥፎ ነገር ይናገራል ይላል እግዚአብሔርን ይሳደባል። አሁን ይሃውሬ ከባህር ወጣው አውሬ ከዚህ በፊት አውቀነዋል ግን የሰላም ሰው ሆኖ ነው ያየነው። አውሬው የሚመጣው ሐሰተኛው ክርስቶስ ነው። ቁጥር 2 ያየሁትም አውሬ ነብር ይመስል ነበር እግሮቹም እንደ ድብ እግሮች አፉም እንደ አንበሳ አፍ ነበሩ ዘንዶም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። ወይ ጉድ። አሁን ወደ ዳንኤል እንመለስ ነው። ዳንኤል ምዕራፍ 7 ከቁጥር 3 እስከ 7 እናነባለን። አራትም ታላላቅ አራዊት ከባህር ወጡ እያንዳንዲቱም ልዩ ልዩ ነበረች። መጀመሪያይቱ አንበሳ ትመስል ነበር የነስም ክንፍረ ነበራት ክንፎቿም ከርሷ እስኪነቀሉ ድረስ አይ ነበር ከምድርም ከፍ ከፍ ተደረገች እንደ ሰውም በሁለት እግር እንድትቆም ተደረገች የሰውም ልብ ተሰጣት። እነሆም ሁለተኛይቱ ድብ የምትመስል ሌላ አውሬ ነበረች በአንድም ወገንም ቆመች ሶስትም የጎድን አጥንቶች በአፏ ውስጥ በጥርሷ መካከል ነበሩ እንደዚህም ተነስተሽ እጅግ ስጋ ቢ ተባለላት። ከዚህም በኋላ እነሆ ነብር የምትመስል በጀርባዋም ላይ አራት የወፍ ክንፎች ነበሯት ሌላ አውሬ አየው። ለአውሬቱም አራት ራሶች ነበሯት ግዛትም ተሰጣት። ከዚህም በኋላ በሌሊት ራእይ አየው። እነሆም የምታስፈራና የምታስደነግጥ እጅግም የበረታች ታላላቅም የብረት ጥርሶች ነበሯት አራተኛ አውሬ ነበረች። ተበላና ታደቅቅም ነበር የቀረውንም በእግሯ ትረግጥ ነበር። ከርሷም በፊት ከነበሩት አራዊት ሁሉ የተለየች ነበረች 10 ቀንዶችም ነበሯት። እነኛ አውሬዎች ራይ ማነው ዳንኤል ውስጥም ያሉ ናቸው። ዳንኤል በአለም ላይ የሚመጡት ነገስታት ሁሉ ከባቢሎን ጀምሮ ሜዶ ፐርሺያ እንደገና ደግሞ አሌክዛንደር ነብሩ ሁሉን ገልጿል። እና እንደውም ስለ አሌክዛንደር ሲናገር አራት ራሶች ይላል። አሌክዛንደር በወጣትነቱ ሲሞት አራት ጄኔራሎቹ ናቸው አለምን በሙሉ ተከፋፍለው የገዙት ማለት ነው።
እነ ሴሉከስ እነ የተለያዩት በተለያየ አገር ላይ የተሾሙ ማለት ነው። ግን አሁን እነኛ አውሮች ዛም ላይ የተጻፉ ናቸው ለማለት ነው። አራተኛው አውሬ ከዛ ኤክስቴንሽን እንደሆነ ነው ዳንኤል ሐሰተኛውን ክርስቶስን ያስተማረው። ግን ዳንኤል ላይ የተገለጹት አውሬዎች የዓለምን ነገስታት የሚያሳዩትን ከባቢሎን ጀምሮ የሚያሳዩትን ጠቅሎ ይሄኛው አውሬ ነኛ ባህሪዎች ሁሉ እንዳሉት አፉ ያንበሳ ነው እግሮቹ የድብ ነው ያለ ይከተላል አይደለም የነብር ሰውነት አለው ይሄ ሁሉን ያንን ሁሉ ያጠቃለለ እንደ ነብር ፈጣን እንደ ድብ ቀስ አርጎ ነው የሚያደቀው ጉልበቱ በጣም ኃይለኛ ነው እንዳንበሳ ደሞ አስፈሪ ስልጣን ያለው ከቦጨቀም እንደ ሰው አይደለም ኃይለኛም የለም ለዚህ አውሬ እንግዲህ ዘንዶ የሚሰጠውን ተመልከቱ አውሬው የዚህ አይነት ነው ዘንዶ በዚህ ላይ የሚሰጠውን ተመልከቱ ቁጥር 2 ላይ አለ ቁጥር 2ን አነበብነው ልበል አነበብነው ምን ሰጠው ይላል ዘንዶ ምንን ሰጠው ኃይልና ትልቅ ስልጣን ሰጠው ስልጣን ሰጠው ተሰጠው ማለት ነው የሚቀባውና የሚነክሰው ሰይጣን የሚሰራበት ይሄ ሰው ስልጣን የሚያገኘው ከዘንዶ ነው ማለት ነው እንዴት የክርስቶስን ህይወት እንደኮረጀ ተመልክታችኋል ቀደም ስላሴን ኮፒ ሲያደርጋ ሳይቻችሁ ነበር አሁን ደግሞ ተመልከቱ ጌታስ ክርስቶስ ማቴዎስ 28 ቁጥር 18 ላይ ያለውን ቀደም ተቀስቆት ግን እናንብበው ኢየሱስም ቀረበና እንዲህ ብሎ ተናገራቸው ስልጣን ሁሉ በሰማይና በምድር ተሰጠኝ ያው ስልጣን ሁሉ በሰማይና በምድር ተሰጠኝ ከማን ነው የተሰጠው ከአብ ከእግዚአብሔር አብ ነው አሁን አውሬውን ማለት ይችላል ስልጣን ሁሉ ተሰጠኝ ኮፒ ነው ይህን ዝም ብሎ ማለፍ አይቻልም ሰይጣን እንደዚህ ነው ስልጣኑን በሰይጣን ስልጣን ነው ሐሰተኛው ክርስቶስ የሚሰራው ወልድን ነው የሚኮርጀው ቁጥር 3 ላይ የባሰ ኩረጃ ታያላችሁ የባሰ አይን አውጣ የሆነ ኩረጃ ቁጥር 3 ነው ከራሶቹም ለሞት እንደታረደ ሆኖ አንዱን አየው ለሞቱ የሆነውን ቁስል ተፈወሰ ምድርም ሁሉ አውሬውን እየተከተለ ተደነቀ ሞቶ ነበር ተፈወሰ አይታችኋል ሞቶ ነበር ተፈወሰ ዓለምም ደግሞ ይሄን አይቶ ተደነቀ ወይ ጉድ ይገባችኋል እኔ እንደሚገባኝ የሰውዬ እኮ ኢሳይያስ ምዕራፍ 53 ሁሉ በሕይወቱ እንደተፈጸመ ለመናገር የሚቃጣው ነው ሞቶ ነበር ሕያው ሆኗል እንደውም አንዳንድ ሰዎች ሞቶ ነበር ሕያው ሆነ ስለሚል ፌክ ነው ያደረገው እኔ ማምነው ፌክ አርጎ ነው ሞቶ አይደለም አንዳንድ ሰዎች ነው ይገደልና ይነሳል ይላሉ አንዳንዶች ደግሞ ቢብስባቸው የለም የሰውዬ ሞቶ ከተነሳ ይሁዳ መሆን አለበት ይሁዳም የጥፋት ልጅ ተብሏል አይደለም ይሄም የጥፋት ልጅ ስለሚባል አንዳንዱ ደግሞ ኖ ኔሮ መሆን አለበት እንደገና የሞቱ ሰዎች ተመልሰው ይላሉ ነው እሱ አይደለም ፌክ ያደርገዋል ሞቶ የነበረ የተነሳ ፌክ ትንሳኤ ፌክ የሚያደርገው ሞቶ የተነሳ መሆኑን ነው ዓለም አቀፍ አቴንሽን ያገኛል በዚህ ደነቃል አድናቆት ያገኛል አድናቆት ብቻ አይደለም ቁጥር 4ን አንብቡ በመከራው ዘመን ውስጥ ህዝብ እንዴት እንደሚሳሳት ቁጥር 4 ለዘንዶም ሰገዱለት ላውሬውም ስልጣን ተሰጥቶታልና ላውሬውም አውሬውን ማን ይመስለዋል እርሱንስ ሊዋጋ ማን ይችላል እያሉ ሰገዱለት አሁን ያለም ህዝብ ሁሉ ማድነቅ ብቻ አይደለም ምታደንቁትን ታመልካላችሁ እና ምን አደረጉ ለዘንዶው ለምን አመለኩ ላውሬው ስልጣን ሰጥቷልና እንደገና ደግሞ ላውሬው ለብቻ ምን አሉ እሱን የሚመስል ማንም የለም ይያሉ ለሁለቱም ሰገዱላቸው ይላል ዋው ለዳቢሎስ ቀጥታ አምልኮና ስግደት በመከራው ሲቀርብለታል እሱ ምድር ነው እንደገና ደግሞ
ለሁለተኛው ማን ነው ለአውሬው አድናቆት አምልኮ ያገኛል የሚባለው ጋዜጣም ቢጻፍ ሬዲዮም ቢናገር በቴሌቪዥንም ቢናገሩ መዝሙሩም ቢወጣ የኛን መዝሙር ደብቆ አደረ ስንከመነጠቃችን በፊት አቃጠለን ይሄ የለውም ተወዳዳሪ የለው ማን ይመስለዋል ማለት እኮ እሱን የሚመስል የለም ማለት ነው ይደነቃል ያ እስራኤላውያን ከግብጽ ሲወጡ ከግብጽ ባርነት ነፃ ላወጣቸው አምላክ ዘምረዋል ያን ጊዜ ያሉትን ነው እነኚህ እኮ የሚሉት ተመልከቱ ዘጸአት 15:11 አቤቱ በማለክት መካከል እንዳንተ ያለ ማን ነው በምስጋና የተፈራ ድንቅንም መታደርግ በቅድስና የከበረ እንዳንተ ያለ ማን ነው እንዳንተ ያለ ማን ነው ይያሉ ነው አይደለም እንደ እግዚአብሔር ከማለክት መካከል እነኚህስ ምን ይያሉ ነው እሱን የመሰለ ማን ነው ይያሉ እኮ ነው እና ለዚህ ነው መዝሙሮቻችን ደብቀ ያልኩት ከተቻለ ምን ማውጣትም ይችላሉ እና እርሱንስ ሊዋጋ ማን ይችላል ሚሊተሪሊ ማንም አይችልም ፖለቲካሊ ማንም አይችልም ጂኒየስ ነው ከዚህ በፊት ስለዚህ ሰው ብዙ ነገር ያይቻለሁ ቁጥር 5 ቁጥር 6 እናነባለን ታላቅንም ነገርና ሰደብም ይናገረበት አፍ ተሰጠው በ42 ወርም እንዲሰራ ስልጣን ተሰጠው እግዚአብሔርን ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ አፍ ተሰጠው የንግግር ችሎታ አንዳንድ ሰው የንግግር ችሎታቸው ያስደንቃችሁ ብዙ ካፍ የተገጠመላቸው ሰዎች ነበሩ በምድር ላይ ዓለምን ለጥፋት ያቀረቡ አው ሂትለር ከሚደነቅበት መንገድ የጀርመንን ወጣቶች ሁሉ ያሰከረኮ ነው ሲናገር አንድ አስተማሪ ነበረኝ 6ኛ ክፍል እኔ መቼም መጽሐፍ ላይ አላየሁትም ያው ቲቸር አለማየው ይባላል ሰውየው ስም አለ ያንተ ሞክሼ ነው አስተማሪያችን ቲቸር አለማየው ያሳብደን ነበር የኢትዮጵያን ታሪክ ምን ሁሉ ያስተማረ እና ከስለ ሂትለር ካስተማረኝ ነገር አረሳውም 6ኛ ክፍል ነበርኩኝ እና ያስተማረን ምንድነው ሂትለር ዋ የሱን አይነት ተናጋሪ የለም አንድ ጊዜ ታንኮቹ የሚያልፉበት መንገድ ጠፋ አለ ምክንያቱም ትልቅ ገደል ነበር አለ መጣና ሂትለር ንግግር አረገ ዋ ዋ ዋ ሲል አፍ ተሰጥቶታል በቃ ሰው አለ ወታደሩ ተረባረበ አለ ገደሉ ላይ ይያለ ታንኩ በላዩ ላይ አለፈልና ነገረኝ እኔ እንግዲህ ፈልጌ መጻፍ ላይ አላገኘሁትም ከኪሱ ማውጥቶ ሊሆን ይችላል ሰውየው ግን ያው የድሮ አስተማሪ ነገር ቲቸር አለማየው ይባላል በህይወት ይኑሩ አይኑሩ አላውቅም እና anyway የሰው ያፍ ተሰጠው ይላል አትደነቁም አሁን አንዳንድ ሰዎች እንኳን ኢቭን በቸርች አካባቢ ሲናገሩ ስታደንቋቸው የንግግር ችሎታቸው ክርስቲያኖችም ሆኖ ይሄኛው አፍ ተሰጠው በደንብ የተገጠመለት ነው በደንብ ንግግር ችሎታው ይሄም እኮ ኮፒ ነው ማንም ሰው እንደዚህ ሰው አልተናገረም አላሉም እንዴ ለሰዎች ሁሉ ኢየሱስ ክርስቶስ ካስተማረ በኋላ አይደለም እንዴ ይደነቃል he is very very impressive ሌላ ኮፒ ነው ግን ሰውየው ይሄንን ችሎታውን ለመሳደብ ማን ማንን ተሳደበ? ስሙን ተሳደበ። ማደሪያውን ተሳደበ። ሌላይስ በሰማይ የሚያድሩትን ተሳደበ። እነማንን ይመስላችኋል? እኛ የዛን ጊዜ እዛነን በሰማይ ነው የምናድረው። አይ ማን ይሰማዋል? ምንድነው የሚለው? ማን ይሰማዋል? ተሳደበ። ወይ ሰዎች ቢሰድቡ ምን ታረጋለህ አለ አንድ ጊዜ ወጣቶኛ አንዱ ቀላል ኮቴን አራግፍለታለሁ አለ የተጣበቀ ነገር የለም ተሳዳቢው ነው እንጂ የሚረግሰው እኮ ስድብ የሚያረገው ነገር የለም እና ተሳደበ ይላል ሰይጣን ዛሬም በአንዳንድ አሸዋፊዎች ላይ ምላስ ያወጣል እኮ አለ ይላል ለዘመር ስትወጣ ዜብ ይላል አልሆነለት እኔ ልሰብክ ስወጣ አንድ ቀን ምላስ ይቆረጣል ግድ የለም ይኸው ነው ስራው ነው ግን ይህን ሁሉ ለማድረግ የሚፈቀድለት ለዘላለም አይደለም ለስንት ቀን ነው ይላል ጥቅሱን አይታችኋል ለ42 ወራት
42 ሲካፈል ለ12 3 አመት ተኩል ማለት ነው። እቺ የመጨረሻ ጊዜያቸው በቃ ቁጥር 7 አይዟቸው 10 ድረስ ነው የምንሄደው 9 ድረስ ቁጥር 7 ቅዱሳንም ይዋጋ ዘንድልም ያደርጋቸው ዘንድ ተሰጠው በነገድና በወገንም በቋንቋም በህዝብም ሁሉ ላይ ስልጣን ተሰጠው። አዎ ተሰጠው በነገድ በቋንቋ በህዝብ ሁሉ ላይ በዓለም በሚኖሩት ሁሉ ላይ ኃይል አለው። እንደፈልገው ይገላል እንደፈልገው ያርዳል። ካልሰገርክለት ካልሰገርሽለት መከራ ነው። ግን ምንም ሊያረጋቸው የማይችሉ ሰዎች አሉ። ቢመኝም የማይሆንለት ገምቱ እነማን እንደሆኑ 144 ሺዎችን ምንም ማድረግ አይችልም። ሁለቱ ምስክሮች በአሁኑ ጊዜ አሉ። የመጨረሻ 3 አመት ተኩል ነው የሚያገለግሉት። ምን ሊያረጋቸው ይችላል? ማንም ምንም ሊያረጋቸው አይችልም። መቼ? ጊዜው እስከተፈጸመ ድረስ። የ3 አመቱ ተኩል መጨረሻ ሲደርስ ነው የሚገደሉት። ምዕራፍ 11 ላይ ያየ ነው። ሌሎችም ፈልጎ የማይደርስባቸው አሉ። ያጣቸው እስራኤሎች ሸሽተው መደበቂያ ያላቸው አይደለም እንዴ? ሊጠበቁ ቅሬታው መዳን ስላለበት ወደ ሺዋ መስለም ይገቡ እንደሱን ሊያድርግ አይችልም። በቀረው ግን በቋንቋ በህዝብ በነገድ የፈለገው ጃፓን ይናገር ቻይንኛ ይናገር በሁሉ ላይ ስልጣን አለው። የሰውዬ በጣም ኃይለኛ ነው። ቁጥር 8 እናነባለን። ካለም ፍጥረት ጀምሮ በታረደው በግ ህይወት መጽሐፍ ስሞቻቸው አልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። በዓለም ላይ የሚኖሩ ሁሉ ይሰግዱለታል። ከማን በቀር? ስሞቻቸው በህይወት መጽሐፍ ላይ ከተጻፉት በስተቀር። አዎ። እና ስሞቻቸው በህይወት መጽሐፍ ላይ የተጻፉት አይሰግዱለትም። እኛ መቼም ሄደናል ተነጥቀናል። በዛን ጊዜም የሚያምኑ ይሞታሉ እንጂ ሰማያት ይሆናሉ እንጂ አይሰግዱለትም። ጌታን ሲያውቅ ሰው ያው ስሙ በህይወት መጽሐፍ ላይ ይጻፋል። የዳኑት ናቸው። የክርስቶስን ማንነት የሚያውቁ የእግዚአብሔርን ታላቅነት የሚያውቁ ናቸው። ይህንን ሰይጣን የማይሰግዱለት ለማለት ነው። በታረደው የህይወት መጽሐፍ ላይ ይሄ የህይወት መጽሐፍ በኋላም ምዕራፍ 20 ላይ ታገኙታላችሁ። የነጩ ዙፋን ፍርድ ላይ የኃጢአተኞች መጽሐፍ ተከፍቶ ይላል ስም ይጠራል። የማን ስም እንደሆነ አሁን እንግዲህ እዚህ ካላችሁ ታይሆንም አውቃለሁኝ። ግን የአበሻ ስም እንደሚኖርበት አይ ጋራንቲዩ ካለው አበሻ እገሌ እገሌ ይላሉ። ከዛ ደግሞ ታየና የህይወት መጽሐፍ ተከፈተ። እዛ አለ እዚህ የለም። እዚህ ላይም ከሌለ እዛ ተጽፏል። እዚህ ላይ ካለማ በቃ በህይወት መጽሐፍ ላይ ስሙ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ተጣለ ይላል። እግዚአብሔር ዳብል ቼክ አስደርጎ ነው። ቁጥር 9 እየጨረስን ነው። ጆሮ ያለው ቢኖር ይስማ። አዲስ ቃል ነው ለእናንተ። ከዚህ በፊት አልሰማችሁት? ወንጌል ውስጥም አለ። ጆሮ ያለው ይስማ ይላል ዮሐንስ በመንፈስ እየተመራ። ግን የጎደለ ሁለት ቃል አለ። ስማርት የሆነ ሰው ብቻ ፈልጎ ሊያገኘው ይችላል። ሳነብላችሁ ታውቁታላችሁ። ልንገራችሁ አሁን ራእይ ላይ ለ7ቱም አብያተ ክርስቲያናት ሲጻፍ 7ቱም ላይ ይሄ ቃል አለ። የሚለው ምንድነው? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ነው። አሁን ያነበብከው ምንድነው የሚለው? ጆሮ ያለው ይስማ። ምን ጎደለ? ሁለት ቃል መንፈስና አብያተ ክርስቲያናት። ለምን ጎደሉ? በዚህን ጊዜ አሁን በዚህ በመከራው መጨረሻ ላይ ቤተ ክርስቲያን የለችም፣ መንፈስ ቅዱስም የለም። አረ ለምን? ይሄንን ቃል ጆሮ ያለው ይስማ ይላል። ገባችሁ አይደለም እንዴ? ቤተ ክርስቲያን አለመኖሯን ማረጋገጫ ይሆናችኋል። ቁጥር 10 ይማርክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል፣ በሰይፍም የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትግስትና እምነት በዚህ ነው። ሊማረክ ያለ ይማረካል። ዛን ጊዜ ይላል በሰይፍ የሚገድል ነው የሚለው። የሚገድል ገዳዩም ደግሞ የሚገደልበት ጊዜ ይመጣል። ሰው የዘራውን ያጭዳል አያጭድም? ያጭዳል። እግዚአብሔር በቅርቡ አሁን
ለሁሉም ዋጋቸውን ይሰጣቸዋል። ይሄን ነው የሚለው። ይሄ ሆኖ እንግዲያው የቅዱሳን ትግስት በዚህ ነው፣ እስከ መጨረሻው ድረስ ጽኑ ይያለ ቅዱሳንን አማኞች ቢኖሩ የዛን ጊዜ እነኚህን ያጽናናል። አንደኛውን አውሬ አውቀናል። ድሮ ሰላማዊ መስሎ የመጣው ያ በነጭ ፈረስ የተቀመጠው አሁን አውሬ ሆኖ መጥቷል ማለት ነው። ሰይጣንም አለ። ሁለተኛው አውሬ የሚከተለው ሳምንት እናየዋለን። እንጸልያለን። ጸልያለ አንተ ወይም ኦኬ አዜብ ትጸልይልን አለች። እንጸልይ። እግዚአብሔርን እናመስግን ዛሬ ስለሰማነው።